አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት የእጅ ስራ አገልግል ይባላል። ያው ታውቁታላችሁ ማለት ነው። እኔ የአገሬ ባህል ብዙም እውቀት ባይኖረኝም ሞክሬዋለሁ ማለት ነው። በሱፍራ በሚሰራበት ክር ማለት ነው። ማሻአላህ ነው እላችኋለሁ ውዶቼ። ያው በሩቅ ስታዩት እንደዚህ በቪዲዮ ትንሽ ይመስላል፣ ግን ይሄ በጣም ብዙ እቃ ይዟል ውስጡ። የመቼም የሴት ኮልኮል ላይ ጠፋ እና ይሄ አገልግል ሰርች ያለው ማለት ነው። ቆንጆ ቢያንስ 25 እንጀራ ይዛል ማለት ነው። ይሄ በጣም ውስጡ ጎድጓዳ ነው፣ ቆንጆ ነው ማለት ነው። ማሻአላህ በጣም ያምራል እላችኋለሁ። በጣም ነው የሚያምረው። በአረንጓዴ ፋትህና በሞፊ ነው የሰራሁት። ማሻአላ በሉ ሀባይቢ፣ እናንተ ሞክሩት። ብዙም ባያምረው የሞክሬዋለው ማለት ነው እላችኋለሁ ወዶቼ። ይሄንንም በአረንጓዴ ቢጫ ቀይ ማሻአላ፣ ይሄንንም ኮታት በደንብ ይዟል። ማሻአላ ነው። ዳቦ ቁርጣችሁ ማስቀመጥ ትችላላችሁ። ድፎ ዳቦም ሆነ በቃ እንደዚህ ትናንሽ ነገር ቁርጣችሁ ማቅረብ ቁርጣችሁም ከድናችሁ ማስቀመጥ ትችላላችሁ። በጣም በጣም ነው የሚያምረው። በቅርብ ስታዩት ደግሞ ጥንካሬው በጣም ጠንካራ ነው እላችኋለሁ ውዶቼ። ማሻአላህ ነው። ግን አሁን በጣም አሳዝኖኛል እንዴት እንደማረገው። መቼም የለፋችሁበት መጣል ያሳዝናችኋል። ያው ልፋቱ ድካሙ የስራ ሰው ነው የሚያውቀው፣ ከረቤት ከስራ አሁን እንዴት ነው ካርጎ ማደርገው እንዴት ነው ማደርገው እያልኩ ነው። ግን ቢጠዋለ ለምንም ቢል ይመለሳል ማለት ነው። ማሻአላህ ነው እና በጣም ጠንካራ ነው። እንደ ይህ ውስጡ ሲባጎ ነው ላዩ እንደምታዩት የሱፍራው ክር ነው። ጥንካሬው ልነግራችሁ አይችልም። በጣም አያችሁት፣ ምንም እንትን አይልም፣ ደረቅ ነው ማለት ነው። ማሻአላህ ተባረከ ረህማን እላችኋለሁ። ይሄ ደግሞ እንትን እሰራለሁ ብዬ ይሄ የትሪ ክዳን ይሰራለሁ ብዬ ይሄንን ማለት ነው። እያችሁት እንዴት እንደባቱ እንደሮጠ በጣም በስቶ እንትን ብሏል ማለት ነው። በጣም ትልቅ ነው። አሁን ይሄ እንዴት ነው ካርጎ የሚገባ እና ቀላል ጊዜ መሰላችሁ የጨረሰብኝ። በጣም ትልቅ ነው። እኔ ያው ስለማላቅ እንትን ብዬው እየሰፋ እየተዘረጠጠ እንትን አለ። ትንሽ ጎጆ ቤት ይመስላል ማለት ነው። እና ማሻአላህ ነው። ልተወውም ሊይዘውም እንትኑብኛል። አሁን ካርጎ ሳረገው እንዴት ነው የማደርገው? ልተወውም እንዴት ይሄን ያክል የለፋሁበት እንዴት ነው መተወው እያልኩኝ አሳብ ይዞኛል እላችኋለሁ ውዶቼ። እና ማሻአላህ በሩቅ ስታዩት ትንሽ የመስለቅ አጠገቡ ስታዩት ብዛቱ ልነግራችሁ አልችልም። ይሄ እና ማሻአላህ ነው። አሁን ካርጎ እንዴት አባቱ ነው የሚገባ እላችኋለሁ። እና ምን ትመክሩኛላችሁ? ይሄ ይተው ትላላችሁ? ይጫን የሆነ ነገር ይሁን ይሰባበርም ትላላችሁ? ምን ትላላችሁ? በሶስት አይነት ክር ነው የሰራሁት፣ በሰማያዊ፣ በፉዲ፣ በወርቃማ ማለት ነው፣ በነጭ ሰራሁት። እንደ መሶ ወርቅ እንደ ሀገር ቤቱ ለማመሳሰል እዚህ ጋውም ትንሽ እንትን ብየዋለሁ። ባይስተካከልም ያው መሞከር ነው። ብዙም እውቀትም ስላልነበረኝ ያው መለማመጃዬ ነው ማለት ነው። እኔ ለትሪ ክዳን ብዬ ነበር የሰራሁት፣ ግን የሀገር ቤቱ ትሪ ክዳ ነው፣ እንደዚህ አይደለም። በጣም ያምራል። ይህ በጣም ተዘርጥጠዋል ማለት ነው። አያችሁት? በጣም ትልቅ ነው። ማሻአላ ተባረከላ። እኔን ራሱ ይደብቃል። ማሻአላ ተባረከላ። የዚህ ትሪም ክዳን የዚህ እንትን ክዳን ይኖራል ብላችኋል። ሰጥታ አሁን በሩቅ ስታዩት ትንሽ ይመስላል፣ ግን አጠገብ ስትቀርቡ በጣም ትልቅ ነው። ይህን ያክል ትሪም ክዳን አይኖርም ስፋቱ ማለት ነው። እኔ ምን በጊዜው ምን እንደነካን እኔ እንጃ። መርቀኝ ነበር መሰለኝ ይህን ስሰራ እና እንዴት እንደምወስደውም ትዝ አላለኝም። የዛኔ ብቻ መስራቴ በቃ ስለለመድኩ ትንሽ ትንሽ ልልመድ ብዬ ስለመሞክሬው ብርቅ ሆኖብኝ ነበረ። መቼም ሰነፍ ትንሽ እውቀት ሲያገኝ ያው ይህን ያክል ነው። መጨረሻው ነዳማ ነው ማለት ነው። ያው ነዳማም ሳይሆን ያኔ እንዴት ላደርገው ነው እንዴት ነው መወስደው ይህን ያክል ለፍቼበት ነው እንጂ። ግን ማሻአላህ ነው እንትኑ ትልቀት እንትኑ ድርቀቱ ጥንካሬው ሲባጎ በቃ ምን ልበላችሁ።
እና ማሻአላ ተባረከላ። እናንተም ስሩት ውዶቼ፣ እንደኔው እንደዚህ ሰርታችሁ ሳትነት ደግሞ ያቅማችሁ ትንሽ ትንሽ ነገር ስሩ እላችኋለሁ። እኔ እህታችሁ የወላችሁ ሰርቼም ለመያዝም ለመጣልም ሁለት እንትን ሆኖብኛል፣ ጭንቅ ሆኖብኛል። መውሰዴም ካርቦ እንዴት እንትን ይላል፣ መተዌም ልፋቴ የተያየኝ እላችኋለሁ። ያው የአገሬ ባህል የትማ የትም ብሆን ትዝ ይለኛል። ግን አገር እያለው ምንም አይመስለኝም ነበር። ትንሽ ማንኛውም ነገር በውስጡ ወጣችሁ ራቅ ስትሉ ነው ያለን የማያውቁትም ማለት ነው። የአገሬ ባህል በጣም ደስ ይለኛል። የገጠር ባህል በተለይ እና በጣም ያጓጓኛል ማለት ነው። አንድም ነበር የዚህኛው ትንሽ እሱ በጣም ያስቃል፣ ምን እንደሚመስል ራሱ እና ያስቃል። እኔ ራሱ ሳይ ያስቀኛል። የመጀመሪያ ስለሆነ እንትን ያው መሶብ ክዳን ለመልመድ እንትን ያልኩት ነበረ። በጣም ነው የሚያስቀው። እንደዚህ እንደ እንጨት ነው የወጣ፣ ግን ያስቃል ማለት ነው። ይሄኛው ምንም አይልም፣ ትንሽ በጣም ሰፋ እንጂ እና እንደዚህ እላችኋለሁ ውዶቼ። ምን ትመክሩኛላችሁ? ተይው ወይስ ውሰጂው የሆነ ነገር ይሆን ትላላችሁ? እስቲ የምትሉት ነገር አስተያየት ስጡኝ እናንተ። ይሄን ግን እኔን ራሱ ከላይ ካስቀመጥኩት እኔን ራሱ ይደብቃል እላችኋለሁ። እንኳን እንጀራ እንኳን ትሪ ቀርተው ማሻአላ ተባረከ ረህማን። እና ይሄ ነው የዛሬ ቪዲዮ። ምን ጥሩ ነገር ይዘሽ መተሻል እንዳትሉኝ፣ ለእኔ ጥሩ ነው። የአገሬ ባህል ያደግኩበት ነው። ሰው የወጣበት የኖረበት ያደገበት አይረሳም እላችኋለሁ። እንግዲህ አትሉም እናንተ ጨዋ ናችሁ እላችኋለሁ። እና ማሻላ ነው። ይሄማ ትንሽ ጎጆ ቤት በሉት፣ ትንሽ ጎጆ ቤት ለባህል ጎጆ ቤት እንትን ይሉት የለም ለማስታወቅ እሱን ያክላል ማለት ነው። ማሻላ እንግዲህ አላህ መፍትሄ ያምጣለት። የኔም ድካም እንዳይደክሞ ቀልጦ እንዳይቀር እንሻአላ እሱም ለመጠቀም ያብቃው ያብቃኝ እላችኋለሁ። አላህ ለሀገር ያብቃኝ። ሁላችንም አላህ ለሀገራችን ለውዱ ለእናት ሀገራችን ያብቃ እንሻአላ። በቅርብ ጊዜ እኔም ሀገር ለመግባት አስቤያለሁ። እህቶቼ ወንድሞቼ፣ አላህ ከስደት ያላቀቅን ሁሉም የሀገራችን ንፋስ የሀገራችን አየር ለመተንፈስ ያብቃን። ብር የማይወጣበት ኦክሲጅን ያለን የማያውቁትም አላህ ለሀገራችን ያብቃን ማለት ነው ውዶቼ። ዱአ አድርጎ ዱአ እንደራረግ የማን ዱአ እንደሚሰማ አይታወቅም እላችኋለሁ። እና ምን ትመክሩኛላችሁ? ያዢው ወይስ ተይው ወይስ ይሄን ምን ብለሽ ምንድን ነው ምን ድንቅ ነገር ነው ብለሽ ነው የቀረሽው? ወይስ ምን ድንቅ ነገር ነው ብለሽ ይዘሽ የምትሄጂው ልትሉኝ ትችላላችሁ። ግን እኔ በጣም ደስ ብሎኝ ነው የሰራሁትም የጓጓውኝ ማለት ነው። ስራዬ ጨርሼ ቂጤ ሳላስቀምጥ ነው ማነሳው ነበረ ማለት ነው። ያው አዲስም ስለመለ እንትን ተለማማጅም ስለሆንኩ ትንሽ በቃ እንትን ሲልልኝ ያው ሲሄድልኝ በጣም ለመስራት ጉጉት እንትን እያልኩት ነበረ እላቸዋለሁ። የሰራሁት አሁን ከሰራሁት በኋላ ምን ላድርገው ነው? አገር ልወስደው ነው ወይ ልተወው ነው ወይ አገርስ እንዴት ወስደዋለሁ? ይሁልስ ደክሜ እንዴት እጥለዋለሁ? እያልኩኝ ሀሳብ ይዞኛል እላቸዋለሁ። ይሰበራል፣ እንዴት ይጫናል፣ በምንስ ይገባል እያልኩኝ ያው እያሰብኩ ነው እላቸዋለሁ። እስቲ የእናንተ ሀሳብ ምን ትላላችሁ? የእናንተ ምክር ማለት ነው። ይሄ ነገር አይተው የሚተው ነገር አይደለም፣ ቆንጆ ነው። እንደ ማንም አድርጊና ያዢው ወይም ተይው። በኋላ ወይ ተሰባብሮ ስታዩ ትነደሚያለሽ። እስቲ የምትሉኝ ነገር እሰማለሁ ማለት ነው። ኢንሻአላ ምክራችሁ እቀበላለሁ። እህት ወንድሞቼ፣ የእህት የወንድም ምክር አሪፍ ነው ማለት ነው። የእህት የወንድም ምክር ያልተቀበለ ሰው እኔ እንጃ። እኔ እናንተ ምክር እቀበላለሁ። አሁን ይሄ ክዳኑ ነው፣ ይሄ መሶብ ክዳኑ ነው እንትን ያለኝ ማለት ነው ያሳሰበኝ። በምንም አይገባም። በመዳበሪያ ብትጭኑት ይሰባበራል ሲያስሩት ወይም ይጠፋል። እና ምንድነው በምንድነው የሚያዘው? እንዴት ነው የሚገባው? እዚህ ቢቀር ቢቀመጥስ ምን ያደርጋል? ለማን ይጠቅማል? በፊት ቢሆን አንዱ ሲሳፈር ለአንዱ ይሰጠው አለቃው ጀበናው ሳይቀር ምኑ ምኑ ሳይቀር ለቀረው ሰው ይሰጥ ያከፋፍል ነበር ማለት ነው። አሁን ለማን ይሰጠዋል? ሁሉም
ነፍሱን ይዞ እየሮጠ ነው ማለት ነው። አላህ ለሀገራችን ያብቃን ይብቃችሁ፣ ስደት እንግልት ይበላል። ውዶች ሄዱ አደርጎ ዱአ እንደራረግ እንመካከር። ሀገራችን አላህ ሰላም ያደርግልን፣ እንደ ሰው ሀገር ዘና ብለን ኢንሻአላህ ጥሩ ሳናወጣ ሰውን የነበርንበት ሳንረሳ አላህ ለሀገራችን ያብቃን ቢኢዝኒላ። አላህ ሀገራችን የነበረችበት ወደ ጤናማ ወደ ሰላም ይመልሳትና እኛም ፍይ ብለን ሀገራችን ደስ እያለን እንግባ። የገባውም ሰው አሁን ምንም ደስተኛ አይደለም፣ ሀገሩ ሰላም ስላልሆነ እኛም እዚህ ሆነን ያለንበት ሀገርም ሰላም አጥቶ የራሳችንም ሀገር ሰላም የለው ሲባል በቃ ስንነሳም ስንተኛም ሀሳብ ነው ማለት ነው። አላህ ይብቃችሁ፣ ሀዘን ማልቀስ ይብቃችሁ ይበለንና በኢዝኒላ አላህ ለሀገራችን ያብቃን በኢዝኒ ረቢ። የዛሬ ቪዲዮ ይሄንን ይመስላል። እስቲ አስተያየት ስጡኝ እላችኋለሁ ውዶቼ። የአበሻ ቤት ይሄን ይመስላል። ብዙም ሰምሬ ባልቀርጥላችሁ ለአስተያየት ያክል ይበቃል ብዬ አስባለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።